የናሁ ቴሌቪዥን ፕሮግራም ተመልካቾች ከኮሎኔል መርሻ ወዳጆ የሰንዳፋ ፖሊስ ኮሌጅ ዋና አዛዥ የነበሩ የሀገር ውስጥ ንግድ ሚኒስቴር ሚኒስትር የነበሩ ከእሳቸው ጋር ያቀረብነውን አራተኛ ክፍል ፕሮግራም አሁን እንጀምራለን። በድጋሚ ውድ ጊዜዎትን እየሰዉ ለናሁ ቴሌቪዥን በሚሊዮን ለሚቆጠሩ ተመልካቾች በየሳምንት አርብ ፕሮግራም እስኪያልቅ ድረስ እርስዎን ለሚጠብቁ ተመልካቾች ለሚያሳዩት አክብሮት በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል እንዲሁም በተመልካቾቻችን ስም ከፍተኛ ምስጋናዬን አቀርባለሁኝ። እኔም እንደገና አመሰግናለሁኝ። እንግዲህ መለዮ ለባሹ የፖሊስ ሰራዊቱ ከሶስተኛ ኮርስ ጀምሮ በፖሊስ ሰራዊት ውስጥ አብዛኛውን ሕይወቱን እንዳሳለፈ ሰው ከሚወዱት ሙያ በልጅነቱ ብዙ ነገር እድል ያገኙበት የተማሩበት ህብረተሰብ ካገለገሉበት ተቋም ወጥተው ወደ ሲቪል መስሪያ ቤት ተቀላቀሉ። ወደ ምስራቅ ፕላን ቀጠና ጽህፈት ቤት ሽግግሩ ምን ይመስል ነበር? እንዴት ከክፍለ ሀገር ፖሊስ አዛዥነት ወደዛ ሊሄዱ ቻሉ? እንግዲህ አንድ ሁለት ልማቶች ያሉኝ አቶ ኤልያስ፣ ኢትዮጵያ ፖሊስ ኮሌጅ የሰንዳፋ ፖሊስ አይደለም፣ የኢትዮጵያ ፖሊስ ኮሌጅ ነው። ኮሌጅ ነው። ይቅርታ፣ እኔ በቦታው ጠራሁት። ይቅርታ፣ ለምን አላነሳውም ብሎ አንዱ ደግሞ ትክክለኛ ነገር ነው፣ እርምት ነው። እኔ በቦታው ጠራሁት፣ በትክክለኛው ስያሜ ነው። እግዚአብሔር ይስጥልኝ። አሁን አድጎ የኢትዮጵያ ዩኒቨርሲቲ የኢትዮጵያ ፖሊስ ዩኒቨርሲቲ ተብሏል። የኢትዮጵያ ፖሊስ ኮሌጅ ነበረ እና ሁለተኛው ልማቴ እኔ ከወሎ ፖሊስ አዛዥነት የቀጠና አይደለም የሄድኩት፣ ከወሎ ፖሊስ አዛዥነት የማዕከላዊ ፕላን የኢንስፔክሽን ኃላፊ ነበርኩት። ኢንስፔክሽን ኃላፊ ሆነው ነው የሄዱት። እሺ፣ እንግዲህ አሁን ጥያቄ እንዴት ማዕከላዊ ፕላን ሄድክ ነው ወይስ እንዴት ወደ ማዕከላዊ ፕላን ከፖሊስ ኮሎኔልነት ማዕረጎትን እንደያዙ ወደ ሲቪል መስሪያ ቤት እንዴት ሊሄዱ ቻሉ? በምን ምክንያት ሄዱ? እንግዲህ ፊትም እንዳነሳሁት የወሎ ፖሊስ አዛዥነቱ ብዙም አልተመቸኝም ነበረ። ከሀገሩ በከዛ አካባቢ ካለው ተጨባጭ ሁኔታ እኔም ችግሮችን ለመፍታት ከነበረኝ አቅም በክፍለ ሀገሩ የነበሩ በተለያየ ቦታ የተመደቡት በአስተዳደሩም በፖለቲካውም እንደዚህ ተመድበው የነበሩት ጋር የነበረው ፍጥጫ ይህን ያህል የሚያስኬድ አልነበረም። ስለዚህ እኔ ከዛ ቦታ ላይ ብዛወር ወደ ሌላ ብሄድ የበለጠ አስተዋጽኦ ማድረግ እችላለሁ የሚል ምኞት ነበረኝ። እንግዲህ ያንን ፊት ስሙን ያነሳው ለሻለቃ ግርማ እሱ የዘጠነኛ ኮርስ እጩ መኮንን የነበረ ነው። በአጋጣሚ ከደርግ መስሪያ ቤት ጋር ግንኙነት ስለነበረው ይህንን ፍላጎቴን ነገርኩት። አሁን ያለኝም ቦታ አልተመቸኝም፣ ብዙ አስተዋጽኦ አላደርግበትም እና ቢቻል ከኃላፊዎቹ ጋር ተነጋግረ ይህንን ነገር ብታስተካክልልኝ የሚል ነገርኩት እና እነሱም የማዕከላዊ ፕላን ኢንስፔክሽን የሚባለውን የሚመራላቸው ሰው ይፈልጉ ስለነበረ ተገጣጠመና እኔ እዛ እንድመደብ ሆነ እና በዚህ አይነት ነው የእኔ የወሎ ፖሊስ አዛዥነት ያልጣመኝ መሆኑ። እነሱ ደግሞ ደርግ አባሎች የአስተዳደር ኃላፊዎቹ ለዛ ቦታ ላይ የእኔን አይነት ሰው የሚፈልጉ ሆኖ ስለተገኘ እነው እዛ በማዕከላዊ ፕላን የተመደብኩት እና ትምህርቴም መጀመሪያ ዲግሪ ያገኘሁት በኢኮኖሚክስ እና በፖለቲካል ሳይንስ ነው። ስለዚህ በመጠኑም ቢሆን ይህን ያህል የሚያኩራራ ባይሆንም የኢኮኖሚክ እውቀቶች አሉኝ እና ካለኝ ኤክስፔሪያንስ ደግሞ የመቆጣጠሩን ኢንስፔክሽኑን ይመራልናል ብለው አስበዋል ብዬ አስባለሁ። በዛ ነው የተመረጥኩት። እንዴት ተመረጥክ ብለህ በፊት ያልከው አሁን አላልክም። በዘመን ነው ወይ? አይደለም። ግርማም ቢሆን በዝምድና መልክ አይደለም። ችግሬን ለማንም እንደምነግረው ነው የነገርኩትና እሱን ያስረዳልኝ።
ሻለቃ ግርማ ይልማ ባይኖሩ ኖሮ ይህንን ችግር በደንብ ባያስረዱ ኖሮ የደርግ ባለስልጣናት እርስዎን ለዚህ ኃላፊነት ያጩዎት ነበር ብሎ መገመት ያስቸግራል ብዬ ነው። ያው ተመሳሳይ ጥያቄ የለኝም ብዬ ነው በዚህ ላይ እና ያው ግርማ ባይኖር ሌላ ሰው ፈልግ ነበረ። ከሱ ሌላ ይህንን ነገር የሚያስፈጽምልኝ ማን ነው ብዬ፣ ሌሎችም የፖሊስ መኮንኖች አሉ፣ የደርግ አባሎች፣ እነሱንም ይሄ ነገር እንዴት ነው በዳኝነት ይሁንልኝ ምን ነበር። ከዛም ውጭ ይህንን ችግር የሚፈታልኝ ሰው ሊኖር ይችላል። ትልቁ ነገር እኔ ፈቃደኛ አልነበርኩም እዛ ለመቆየቱ፣ ያ ነው። ምናልባት እንግዲህ የእርሶ ጁኒየር ይሆናሉ ብዬ ገምታለሁ። ሌተና ኮሎኔል ተካ ቱሉ የፖሊስ ሰራዊት አባል ይመስሉኛል። አስተምረዋቸው ነበር ያኔ በደርጉ ከደርጉ ቋሚ ኮሚቴ አባል የደህንነት ጉዳዮች ቋሚ ኮሚቴ ስታንዲንግ ኮሚቴ ነበሩ። ተማሪው ነበሩ። እሱ የአምስተኛ ኮርስ ነው፣ እንደዚህ ነው። አምስተኛ ወይ ስድስተኛ ኮርስ ነው። ስለዚህ እኔ በዛን ወቅት አስተማሪ ነበርኩ ፖሊስ ኮሌጅ። ወደ ማዕከላዊ ፕላን ከመጡ በኋላ አብረውት ይሰሩ የነበሩት የተመደቡ ሲቪል ሰራተኞች ከክፍለ ሀገር ፖሊስ አዛዥነት ከመጡ ከአንድ መለዮ ለባሽ ጋር ወይም የፖሊስ ሰራዊት አባል ጋር የመስራትን ሁኔታ እንዴት ነበር? ከሲቪል ጋር ተጣጥመው የመስራት ሁኔታው በአብረውትን በሚሰሩ በተለይ በኃላፊነት ቦታ ላይ ስለነበሩ እርሶ ተቀባይነቶትም የስራውም ሁኔታ ምን ይመስል ነበር? ይሄ ጥሩ ጥያቄ ነው ብዬ የምለው ነው። እስካሁን እንዳወራ ነው እኔ ፖሊስ መኮንን ነኝ። በወቅቱ የነበረው ደግሞ ወታደራዊ መንግስት ነው። ስለዚህ አንድ የወታደር ግንኙነት ያለው ፖሊስ መኮንንም ሆነ ወይም የመከላከያ መኮንን ሲቪሎች መካከል በሚገኝበት ጊዜ መጠነኛ ጥርጣሬ ሊኖር እንደሚችል እገምታለሁ። በተለይ ከሌላውም የፖሊስ ፖሊስን ምናልባት ዛሬ ተቀርፎ ሊሆን ይችል እንደሆነ እንጂ አላውቅም እንጂ ፖሊስን የመጠራጠር እዚህ የመጣብን እኛን ጉድለቶች፣ የእኛን ስህተቶች፣ እኛ የምናደርጋቸውን ለመንግስት ለመንገር ነው የሚለው ጥርጣሬ ያለ ነው። ስለዚህ እኔ እዛ በምመደብበት ጊዜ ይሄ ጥርጣሬ አልነበረም ብዬ አላስብም። እንዲያውም ከሌሎቹ መምሪያዎች የኢንስፔክሽን መምሪያ ከስር መገንባት የነበረበት ነው። ሌሎቹ ከፕላን ኮሚሽን የተወረሱ ናቸው። የግብርናው፣ የኢንዱስትሪው፣ የሰው ኃይሉ፣ ማይክሮ እንደዚህ የምንላቸው መምሪያዎች ከፕላን ኮሚሽን የተወረሱ ናቸው። የኢንስፔክሽን ግን አልነበረም። እንደኛ ራሳቸው መምሪያዎች እንደ መጠነኛ እንትን የሚሉት። ስለዚህ እኔ ከመጀመሪያው ማቋቋም ነበረኝ። ያን ለማድረግ ደግሞ ሰው መምረጥ ነበረብኝ። የምመርጠው ደግሞ ከመንግስት መስሪያ ቤቶች ነው። ከኢንዱስትሪ፣ ከንግድ፣ ከግብርናው ነበረ የምመርጠው። እነኛ ሰዎች ወደ እኔ በሚመጡበት ጊዜ ምንድን ነው የሚፈልገው ከኛ? የፖሊስ ትምህርት የለን፣ የፖሊስ ስራ እንድንሰራ ነው የሚፈልገው የሚል ስጋት ነበራቸው። እና የሚሰሩት የሙያቸውን ኢኮኖሚስትም ከሆነ የኢኮኖሚስቱን፣ የእርሻ አዋቂ ከሆነ የዛን መሆኑን ከቆየን በኋላ ነው እየገባቸው ሄደው እንጂ በመጀመሪያ እኔ ፖሊስ መኮንን መሆኔና ከእኔ ጋር መስራት የፖሊስነት ስራ ላይ የመለመልኳቸው እየመሰላቸው ስጋት ነበረባቸው። እነሱ ብቻ አይደለም፣ ሌሎቹ አለቆቼም የማዕከላዊ ፕላን ወደ አለቃ የነበሩት በእኔም ደረጃ የመምሪያ ኃላፊ የነበሩት ጥርጣሬ ሳይኖራቸው አይቀርም። እንዲያው እዚህ የመጣው እኛን ለማገዝ ሳይሆን ምናልባት እኛ ላይ አንዳንድ ነገሮችን ለመፈለግ ነው የሚል ስጋት ይኖራቸዋል። ይሄ ስጋታቸው ብዙም ትክክል አይደለም ብዬ አላስብም። ፊት ባልኩ አይነት ነገር የወታደር መንግስት አንድ ወታደር ሲቪል መካከል በሚመድብበት ጊዜ ምንድን ነው በማለት አግባብነት ይኖረዋል። ግን ያንን በእግዚአብሔር እርዳታም እኔም በእኔም ጥረት እና ሌሎችም እያገዙኝ
በአጭር ጊዜ ውስጥ አስወገድ ነው እና አብረው የሚሰሩትም እግዚአብሔር ይመስገን እንደዚህ ያለ ነገር የኔ እንደመሆኑን በሙያቸው ብቻ የተመረጡ መሆኑን በሙያቸው ደግሞ ነፃ መሆናቸውን እየተረዱ ሲሄዱ ስራውንም የወደዱት ነው የሚመስለኝ። እና ያልከኝ ጥርጣሬ ነበር ወይ ችግር ነበር የሚለው አይጠፋም። አመሰግናለሁ ኮሎኔል መርሻ። ይህንን ሲመልሱልኝ አንድ ነገር ወደ አእምሮ የመጣ እርስዎ በፖሊስነት ነው ስራዎትን የጀመሩት፣ በአዛዥነት በታዛዥነት ነው የኖሩት። እሺ ጌታ ያለ ታዘዝ፣ ይሄን የሚል አለ ለበታችም፣ ቀጥተኛ ነገር ነው። ይህንን ነገር ይዘው ቢሮክራሲ ውስጥ መጥተው ቴክኖክራት ሆነው ሲሰሩ ትንሽ ያስቸግራል። ከእርሶም የስራ ልምድና አኳያ በጣምም ከሰለጠኑበት ሁኔታ ምን ፖለቲካ ሳይንስ ማኔጅመንትም ኢንተርናሽናል ሪሌሽን ኢኮኖሚክስም ቢያጠኑ እና እነዚህ አይነት ነገሮች ምናልባት እንደው በእርሶ የአመራር ፐርሰናሊቲ ላይ ተጽዕኖ አልነበረውም? የፖሊስ መኮንን መሆኖት የአዛዥነት ባህሪ ጥሩ ነገር ሰጥቻለሁ ተቀበል ወደሚል ነገር፣ ወይስ አሳታፊ ነበሩ? ይሄ መቼም እኔን ሳይሆን ከእኔ ጋር ይሰሩ የነበሩት ብትጠይቃቸው ይጫናችሁ ነበር ወይ? ነፃነታችሁን ይገድባችሁ ነበር ወይ? በሙያችሁ እንድትንቀሳቀሱ ያመቻችላችሁ ነበር ወይ የሚለው በጣም ጥሩ አድርገው የሚመልሱ የነበሩ እነሱ ናቸው። አሁን ያለሁት እኔ ነኝ። እኔ በባህሪ አሁን አንተ ያነሳቸው የወታደርነት፣ የገዥነት፣ የአዛዥነት ስሜት ብዙም አላስተናግድም። በፖሊስ ኮሌጅም ቢሆን እያንዳንዱ ሰው በተመደበበት ስራውን እንዲያካሄድ ነው ማመቻቸው፣ ምረዳው። መጽሐፌ ላይ ገልጫለሁኝ። እኔ የበታቾችን ስህተቶቻቸውን አልፈልግም፣ በዛ ላይም እንዳገኛቸው አልፈልግም። እንዳገኛቸው የምመኘውና ማገኛቸውም ውጤት ሲያገኙ ነው እና በዛ ሁለታችን ተደስተን እንቀጥላለን። ስለዚህ እኔ አንተ እንዳልክ ከወታደርነት እዛ በሲቪል መስሪያ ቤት በመመደቤ ያን ያህል እንደው የገዥነትና የወታደር ስርዓት የመገንባቱ ነገር ብዙም እንትን አልተጠቀምኩበትም። እንዲያውም የማቆም አልመሰለኝም። በወታደርነቴም ያንን አላደረግኩኝም። ምናልባት እስቲ ኮሎኔል መርሻ ወደኋላ ልውሰድዎትና ጀነራል ጽጌ ዲቡ በጣም ብዙ በህይወት ውስጥ ተጽዕኖ ፈጥረውብኛል ብለዋል። በቀድሞ ስራ በመግባት በሌሊት ስራን በአግባቡ ቶሎ መጨረስ፣ መደረግ ያለበትን ነገር የስራ ቋንጣ አለማስቀመጥ፣ ነገሮችን ለመስራት አንኮንሽስሊም እንኳን ቢሆን የሰጡት መመሪያ ተቀባይነት እንዲኖረው ይፈልጋሉ። ይሄ እኮ ኮሎኔል የሆነም ሰው ባይሆን በፖሊስነት እንደርሱ በአዛዥነት የኖረም ባይሆን እንዲሁ በባህሪ ሲቪልም ሆኖ ጠንካራ ሰርቶ አሰሪ ሰው ሊኖር ይችላል። እዚህ አንጻር የጠየቅኩት ጥያቄ ነው እንጂ ያው ሙሉ በሙሉ የፖሊስ ስነ ልቦና ዶሚኔት ያደርገውታል ከሚል ስጋት አልነበረም። እንግዲህ አንድ ሰው ለበታቾቹም ለበላዮቹም የሚያስተላልፈው መልእክት አለ። እኔ ለበታቾች ያስተላልፍ የነበረው እኔን መስለው እንዲሄዱ እኔን መስለው እንዲሰሩ የማድረግ ነው። ጠዋት የመግባቱ፣ በስራቸው ላይ ትኩረት መስጠቱ እና በነፃነት መስራት የመለማመዱ እንዲህ ያለው ነው እኔ አስተጋባይ ነበረው እና የበታቾችም እንዲያውቁት እንዲሄዱበት የምፈልገው እንደዚህ ነው። እኔ አሁን ማዕከላዊ ፕላን ሆኜ ማንንም የቡድን መሪ የምንለዋል አራት አምስት የቡድን መሪዎች አሉ። ይህንን አድርግ፣ እንደዚህ በል፣ ይህን ውጣ፣ ብዙ አይደለም። ግፋ ቤል የምለው ምንድን ነው ሀሳባችሁ ለዚህ ሶስት ወር ለዚህ ወር ምንድን ነው ያቀዳችሁት? ምን ለመስራት ነው የሚለውን ሰብስቤ የምጠይቃቸው ያያው እንዲህ እንዲህ አድርገን እንዲህ እንዲህ ልንሰራ እንፈልጋለን። ይህንን መስሪያ ቤት እንዲህ እንዲህ ያለውን ሁኔታ ልናይ እንፈልጋለን ብሎ ይላሉ። እዛ ላይ ሀሳብ ካለኝ በጣም ጥሩ ነው። ይህንን ልምን አትጨምሩም?
ስቴዲየም የሚጨመር ነገር ካለ ጓደኞች እንጠይቅና እንነጋገራለን። አሁን ያላችሁትን አስፋፉት፣ አዳብሩት ብዬ ነው እንትን ብላቸው እንጂ እኔ የተወሰነ ነው ከራሴ ይህንንስ ለምን አታዩትን ብዬ የምለው አልፎ አልፎ ነው። አብዛኛው የሚፈልቀው ከነሱ ነው፣ የሚያውቁትም እነሱ ናቸው። ለምሳሌ የኢንዱስትሪ ቡድን መሪው እና አባሎቹም ከኢንዱስትሪ ሚኒስቴር ነው የመጡት። ስለዚህ ስለ ኢንዱስትሪ ሚኒስቴር መቆጣጠር እና እቅድ በአግባቡ ተፈጸመ አልተፈጸመም የሚለውን ለማየት ከኔ በብዙዎች እነሱ ይሻላሉ። እና ለእነሱ ነው የምተው። እነሱ ይህ እንዲህ ነው እንዲህ ነው የሚሉኝን ነው የሚይዘው። አመሰግናለሁ ኮሎኔል መርሻ። እንግዲህ እርስዎ ያስተዳድሩ የነበሩት የማዕከላዊ ፕላን እንግዲህ መጥተው ኢንስፔክተር የነበሩት በጊዜያዊ ወታደራዊ አስተዳደር ደርግ መንግስት ዘመን ነው። የቀዳማዊ ኃይለሥላሴ መንግስትን በመፈንቅለ መንግስት ያወረደ መንግስት፣ ስር ነቀል የተራማጅ አብዮት፣ የሶሻሊስት አብዮት ቅድምም እንዳሉኝ ይከተል ለነበረ ስርዓት ውስጥ ስለሆነ ፕላኑ ርዕዮተ ዓለማዊ የሆነ ቅኝት ያለው የፕላን ነገር ነው ያለ ፕላንድ ኢኮኖሚ ነበር የነበረው እና በዚህ ጊዜ ስታፎቹ የእርሶ ሰራተኞች በጣም በነፃነት በተማሩበት መንገድ ከርዕዮተ ዓለማዊው አቅጣጫ ባፈነገጠ እና በወጣ መንገዱ የሚቀርቡ ሀሳቦችን መቀበል ሲቻል ነበር። እርሶስ ደግሞ በኢትዮጵያ አብዮት ላይ ያምኑ ነበር እና እንደው ከደርግ ጋር በዚህ ደረጃ መስራቱ በኢትዮጵያ አብዮት ያምኑ ነበር ወይ ያልከኝ የመጨረሻ? አዎ የመጨረሻ አያይዘው እንዲመልሱልኝ ነው። ይሄ የከባድ ጥያቄ ነው። የኢትዮጵያ አብዮት ብዙ ብዙ መልኮች አሉት። ያለፍነው ኢትዮጵያ አብዮት ማለት ነው። ብዙ ብዙ ባህሪዎች ነበሩት። የምፈልገው ባህሪ አለ እና እኔ የማልስማማበት ደግሞ ባህሪ አለ እና በሁሉም የለም አልስማማም ነበር የምል አይመስለኝም። በሁሉም አዎ እኔ ተቀብየዋለሁ የምልም አይመስለኝም። እንትኖች አሉ፣ ክፍፍሎች አሉ። የማዕከላዊ ፕላን ባለሙያዎችን በሚመለከት እነሱ በሚፈልጉት መልክ የሄድላቸው ነበረ ወይ? በተማሩት ኢኮኖሚስቱ፣ አግሮኖሚስቱ እና የፋይናንስ አዋቂው በተማረው ዩኒቨርሲቲ ሁሉም እዛ ያሉት አብዛኞቹ 90% በላይ የዩኒቨርሲቲ ምሩቃኖች ናቸው። የቡድን መሪ፣ የመምሪያ መሪ እነዚህ ሁሉ እና እነኛ ሰዎች እስከዛ ድረስ ሲማሩ የነበረው እና ሲያጠኑ የነበረው የካፒታሊስቱ ስርዓት ነው እና አሁን ሌላ አይነት እቅድ እንዲያወጡ ነው የታዘዙት እና ይደሰቱበት ነበር ወይ በተማሩበት የሄድ ነበር ወይ የሚለው ግልጽ የሆነ ነገር ነው። በችሎታቸው ባላቸው ትምህርት በካፒታሊስት ሲስተም የተማሩትን ቢሆን ወደዚህኛው ገልብጠው ሊሰሩ የሚችሉት ምን ያህል ነው በሚል ይመስለኛል እዚያ የተመደቡት። አለ ጥርጥር በመንግስት ቁጥጥር ስር የነበረ ኢኮኖሚ አልነበረም እነሱ የተማሩት። አሁን የሚመሩት ደግሞ እሱን ነው እና ስለዚህ ያንን እንዲመሩላቸው ነው የተሾሙት የተመረጡት። ወደውት ነበር ወይ? እኔ ወደውታል ብዬ አላስብም። እነሱ በጣም የሰለጠኑበት የሚያውቁት የተማሩበት ያኛውን ነው። አመሰግናለሁ። እንደው ወደ ግል ዘንበል ያለ ጥያቄ ልጠይቅዎት። በማርክሲዝም ሌኒኒዝም ተከታይ ነበሩ? ርዕዮተ ዓለማዊ ቅርበትና ወዳጅነት ነበረዎት? እኔ ዛሬ ልታጠምጠን የፈለግክ ነው የሚመስለኝ። አይ እንደው ጠቅላላ ደስ እኔ ያለኝ ምክንያቱም በዛ ዘመን እንደው የኮሎኔል ምን ይመስል ነበር፣ ያው ሁለንተናዊ ነገር ለማስቀመጥ ፊት እንዳልኩት ማርክሲዝም ሌኒኒዝም የምትለው ብዙ እንትኖች ያሉት ነው፣ አውታሮች ያሉት ነው። ይህን ፍቅር ያለኝ አይመስለኝም። እውነቱን ለመንገር ፍቅር ያለኝ አይመስለኝም። ምክንያቱም እኔ ያደግኩትም እንዲያው አካባቢም ከዛኛው የወጣ ነው። ስለዚህ ማርክሲዝም የሚለውን ፍልስፍና ብዙም እንዲያው ደቀ መዝሙሩን ብትለኝ እሺ የሚል አይመስለኝም። እንዲያው በግድ ካልሆነ በስተቀር አልስማማም።
ባጭሩ ኮሎኔል የሚሉት መርሻ እንግዲህ ከ1953 ዓ.ም ጀምሮ ስራ ላይ ነበሩ እና በነበሩባቸው እንግዲህ የስራ ወቅት አለ አብዮቱ መጣብኝ ብለው ነው የሚያስቡት ወይስ መጥቶልኛል ብለው ነው የሚያስቡት? የተወረሰ መሬት፣ የከተማ ቦታ፣ ትርፍ ቤት ምናምን ነበረው? የለም። አብዮቱ መጣብኝም መጣልኝም የሚለው አሻሚ ነው። በተወሰኑ ነገሮች መጣልኝ የሚለው አለ። አብዮቱ የነበረውን የፊውዳል ሲስተም አስወግዶ የሰፊው ሕዝብ ስርዓት፣ ሰፊው ሕዝብ የሚያዝበት፣ ሰፊው ሕዝብ የሚተዳደርበት፣ የሚካፈልበት፣ ባለቤት የሚሆንበት፣ ሌሎች ባለቤት ሳይሆኑ ሰፊው ሕዝብ ባለቤት የሚሆንበት መንግስትና ስርዓት መምጣቱ እሰየው የምለው ነው። ግን በወቅቱ ያን አይነት ነበር ወይ ብትለኝ ያን ያህል አልተሳካም፣ አልተሳካም። ስለዚህ እንግዲህ በአብዮቱ የመጡ የማያስደስቱ ነገሮች አሉ። ሰው መግደሉ፣ የመሳሰለው ነገሮች ሁሉ አይተናቸዋል። እና እኛን ተወዳቸው ነበር ወይ ትቀበላቸው ነበር ወይ ብትለኝ እንዲያው ባለማወላወል እንደዚ ያለ ነገር ደስ አይለኝም ነው የምልህ። ግን አብዮቱ ገበሬውን የምታርሰው መሬት ለአንተ ነው ብሎ ያመቻቸለትን እንደ ገበሬው እኔ እደሰታለሁ ብዬ አስባለሁ። አስባለሁ ሳይሆን እደሰታለሁ። አመሰግናለሁ ኮንሬድ መንሻ። ከማዕከላዊ ፕላን እንግዲህ ወደ ምስራቅ ቀጠና ሄዱ። እንዴት ሄዱ? ለምን ሄዱ? እንግዲህ የማዕከላዊ ፕላን ስራ ሰፊ ነው። በዚህ አጋጣሚ እንደገና የማነሳው እኔ ያለፍኩባቸው የፕላን ቀጠናም የወሎውንም ሌሎቹንም መጽሐፉ ላይ በሰፊው ገልጫለሁኝ እና አሁን ያላነሰናቸው እኔም አንተም ያላነሰናለው ፕላን ቀጠና ምን ያደርግ ነበረ? ምን አስተዋጽኦ አደረገው? ፊት ያልካቸውም ባለሙያዎቹ ምን አይነት ችሎታ ነበራቸው የሚለውን እና አካሄዳቸው ስንዴት ነበር የሚለውን እዛ ገልጫለሁ። ኢኮኖሚው እንዴት ተካሄደ የሚለውን ሁሉ እዛ ገልጫለሁ። አሁን ወደ ፕላን ቀጠናው ለምን ሄድክ የሚለው ነው መልስልን የምፈልገው። ልክ ወሎ ለምን ሄድክ እንዳልከኝ ማለት ነው። እንግዲህ በዛን ወቅት የነበረው ሂደት የተወሰነ ጊዜ የተወሰነ መዋቅሮች ሄዱና እሱን ደግሞ ለውጦ ሌላ መዋቅር መፍጠር ምንድነው? ፋሽን ምንድነው የምትለው? ፋሽን የዛ አይነት የወቅቱ ጉዳይ ነው። የወቅቱ ተገቢ ግዴታ እስከሚመስል ነገር ያለ ማለት ነው። እንደዚህ ያለ ተለዋዋጭ የሆነ ነበረ። በወቅቱ ተለዋዋጭ የሆነ ነገር ነበር። አዎ፣ ምንድነው ይህንን ፋሽን የሚለውን ሀሳብ ያመጣሁት ማዕከላዊ ፕላን ሲቋቋም፣ የዘመቻ መምሪያ የሚባለው ሲቋቋም ከልዩ ልዩ መስሪያ ቤት በጣም በሙያቸው የሰለጠኑ ሰዎችን አምጥቶ እዛ የኢትዮጵያ ኢኮኖሚ በፈጣን ደረጃ በዘመቻ ደረጃ የሚያድግበትን ነገር ለመፍጠር የተቋቋመ መስሪያ ቤት ነው። ያ መስሪያ ቤት ለሶስት ዓመት ነው 4 ዓመት እንደዚህ ስካሄድ ቆየና እንደገና የመሟሸሽ ባህሪ ያመጣ እና በዛ መሰረት የተወሰኑ ኃላፊዎች ወደ ሌላ መስሪያ ቤት ተመደቡ። ለምሳሌ የማዕከላዊ ፕላን ዋና ጸሐፊ የነበረው ጓዳይ ሊመኑ የኢንዱስትሪ ሚኒስቴር ሆነ። ምክትል ጸሐፊ የነበረው አቶ ተቆላ ደጀኔ የግብርና ሚኒስቴር ሆነ። እንደዚህ እንደዚህ ሌሎቹ ወደ ሌላ ቦታ ተመደቡ እና ትንሽ ወረድ ያለ ሆነ ማዕከላዊ ፕላን። በፊት የዘመቻ መምሪያ በምንለው ደረጃ ከፍተኛ የስራ ኃላፊነት አልነበረው እና በዛን ጊዜ እኔ የምስራቅ ኢትዮጵያ ፕላን ቀጠና ተመደብኩኝ እንደ ሌሎቹ ማለት ነው። የፕላን ቀጠና የሚባለውን ትንሽ ብገልጽልህ መጽሐፉ ላይ ገልጫለሁ። በመንግስት በኩል ታስቦ የነበረው ጠቅላላው ሀገሪቱን በሰባት ቀጠናዎች ተከፋፍለው ነበረ እና ምስራቅ፣ ምዕራብ እንደዚህ እየተባለ ማዕከላዊ እየተባለ
እኔ የምስራቅ ቡድን ነው የተመደብኩት። የምስራቅ ስል ሐረርጌ፣ ዛሬ ሶማሌ ክልል የምንለው ያኔ ኡጋዴን ነበር የምንለው፣ በሐረር ክፍለ ሀገር ውስጥ የነበረ ነው። ያንን በጣም ሰፊ የሆነውን የልማት እቅዶች እንድመራ ነው እና የፕላን ቀጠና ተግባሩ አብዛኛውን በዛ አካባቢ ለእቅድ የሚመቹ ለምሳሌ ለውጭ ንግድ የሚሆን ምንድን ነው፣ የትምህርት እድገቶቹ ምን መስፋፋት አለባቸው፣ ንግዱ እንዴት መሆን አለበት፣ እነኝህን አቅዶ ለማዕከላዊ ፕላን የሚያቀርብ ነው። ማዕከላዊ ፕላን ደግሞ እነዚህን ሁሉ አሰባስቦ የሀገሪቷ እቅድ አድርጎ እንዲያወጣ ታስቦ ነው። በዛ ነው እኔ ወደ ምስራቅ ቀጠና ሄድኩት። በኋላ እንግዲህ በጊዜያዊ ወታደራዊ መንግስት ውስጥ ቅድም አብዮቱ መጣልዎት የመጣበት ያልኩትን ጥያቄ ሳነሳ ወደ ሀገር ውስጥ ንግድ ሚኒስቴር በሚኒስትር ሆነው ተሹመው መጥተዋል። ትልቁን ኃላፊነት ቦታ ይዘዋል። ይሄ ኃላፊነት ደግሞ በቀጥታ ከህዝብ ጉዳይ ጋር ፖለቲካዊ ሮሮ የሚቀርብበት ደርግን ለውድቀቱም አስተዋጽኦ አድርጓል የሚባልበት በከፍተኛ ደረጃም ፖለቲካዊ ተቃውሞ ይደርስባቸው የነበሩ ተቋማትን የሚመራ ሚኒስቴር መስሪያ ቤት ነው ኃላፊ ሆኖ የተሾሙት። እንዴት ወደዛ መጡ? ከምስራቅ ፕላን ቀጠና እንግዲህ እንዴት ከዚህ ወደዛ ሄድክ በምትልበት ጊዜ ሁሉ አለቆቼ መመለስ ያለባቸው ነው የምትጠይቀኝ። ወሎ እንዴት ሄድክ፣ ፖሊስ ኮሌጅ እንዴት አዛዥ ሆንክ ስትለኝ አለቆቼ ይታያቸው የነበረውን እኔ ብዙም እንትን አይደለም የምገምተው፣ ግን አለኝ እኔ ባለስልጣኖቹ ጋራ ማዕከላዊ ፕላን ሆነን እለት በለት እንገናኛለን እና በማዕከላዊ ፕላን ኢንስፔክሽን መምሪያ ኃላፊ ሆኜ የሁሉም መስሪያ ቤቶች የንግድ ሚኒስቴርንም የግብርና ሚኒስቴርንም የሌሎቹንም እንጎበኛለን፣ እናያለን፣ ሀሳብ እናቀርባለን። እዚህ ላይ እንዲህ ቢደረግ ይሄ እንደዚህ ቢሆን ብለን እንላለን። ስለዚህ ያ የማቀርባቸው ሀሳቦችና በውይይት የምናነሳቸው ነጥቦች አለቆቻችን የሰሙ ይመስለኛል። እና ከዛ በኋላ ደግሞ ፕላን ቀጠና ሄጄ ብዙም አልቆየውም፣ ምናልባት አንድ ዓመት አካባቢ ነው። እና እዛም አያያዜን አይተው ይሆናል። ስለዚህ የሀገር ውስጥ ንግድ ሚኒስቴር ችግር ሲፈጠርባቸው ማለት አሁን ያለው እኛ በምንፈልገው አቅጣጫ አልሄደልንም ብለው ሲያስቡ ምናልባት በዛ አስበው ይሆናል ብዬ ነው ማስበው እንጂ ሌላ በዚህ ምክንያት የምልህ የለኝም። ባጭሩ መስሪያ ቤቱን በተዘዋዋሪም መንገድ አውቀዋለሁኝ እና በዛ ይሆናል የሚል ነው። ወደ ፓርቲ ፖለቲካ እንዴት ቀረቡ? የኢሰፓ ማዕከላዊ ኮሚቴ አባል የነበሩ ይመስለኛል። እኔ የፓርቲ አባል የሆንኩት በጣም በጣም ዘግይቼ ነው። የተመደብኩበት ቦታ ያ ቦታ ለፓርቲ አባል የተተወ ስለሆነ የተመደበ ስለሆነ ቦታው ነው የጋበዘኝ፣ እኔ አይደለሁም። ቦታው ለዛ አመቻቸኝ። እንዴት ብትለኝ፣ ዞሬ ዞሬ የፕላን ቀጠና ኮሚሽነር ስሆን የፕላን ቀጠና ኮሚሽነሩ በምስራቅ ቀጠና ያለው የፓርቲ ኮሚቴ አባል የሚቀርቡለትን ሲወሰን የፕላን ኮሚሽነሩ ተካፋይ መሆን አለበት። ከዚህ በፊት ወሎ ሆኜ ማዕከላዊ ፕላን ሆኜ ነገሮች እንደው አፍጠው ቢመጡም እየሸሸው ነበር የቆየሁት። አሁን ባለሁበት ቦታ ላይ ቦታው ግዴታ ነው ወይንም የለም ቦታውን ተውት ብዬ እኔ ወደ ፖሊስነት መመለስ አለብኝ ወይም ወደ ሌላ፣ አለበለዚያ ያንን ቦታ መቆየት እና ስራዬን መስራት ከፈለገው ግዴታ አይነት ነገር ነው። በዛ ነው አባል የሆንኩት። አንድ የማይረሳ ታሪክ አሳልፈዋል። የምስራቅ ቀጠና ፕላን ኮሚሽነር ሆነው
የመንደር ምስረታ በሚመስል መንገድ ከፓርቲ ሰዎች ጋር ያልተግባቡባቸው በኋላ ሊቀመንበር መንግስቱ ኃይለማርያምን በጣም በተለየ ሁኔታ ሆኖ አንድ የከሸፈ ፕሮጀክት ነበር። መጽሐፉ ላይ ገልጸውታል። እስቲ ስለ እርሱ ያጫውቱኝ ኮሎኔል መርሻ። ምናልባት ኤልያስ ከፈቀድክልኝ ስለ ፕላን ቀጠና በምነጋገርበት ጊዜ እዛ የተሰባሰብነውን ሰዎች በሚመለከት አንድ ሁለት ነጥብ ማንሳት እፈልጋለሁ። እባክዎ ያንሱ። አብዛኛዎቻችን እዛ የሄድነው በፈቃደኝነት አልነበረም፣ እኔም ጭምር ኃላፊ ሆንኩትም ጭምር። ሌሎቹ ከተለያየ መስሪያ ቤት ተውጣቶ የተመደቡ ናቸው። ኢንጂነሮች፣ የሜካኒካል ኢንጂነር፣ ኢንዱስትሪያል ኢንጂነር፣ አግሮኖሚስቶች፣ ኢኮኖሚስቶች እንደዚህ ናቸው። በጣም የተማሩ ሰዎች ናቸው። እነሱ አዲስ አበባ ከቤተሰባቸው ጋር ሁነው እንደኔው ደህና ኑሮ የአቅማቸውን ያህል ይኖሩ የነበረ ከቤተሰባቸው ለይተው በዛው ደሞዝ ሁላችን በዛ አይነት የተሰባሰብነው አባሎች በዛች ባጭር ጊዜ ከፍተኛ ግንኙነት ፈጥረን ነበረ። ከፍተኛ አሁን ያው በዚህ አጋጣሚ እነሱን ላነሳ የፈለግኩት ይሄ መጽሐፌ እንደሰሙ ዛሬ በርካታዎቹ አድገው ፒኤችዲያቸውን አግኝተው ዩኒቨርሲቲ መምህራን ሆነዋል። የራሳቸው ትልልቅ ድርጅቶች መምራት ጀምረዋል። የኮንሰልተንሲ እና የመሳሰለ ሌሎቹ ደግሞ በተለያየ የመንግስት መስሪያ ቤቶች ኃላፊዎች ሆነዋል። በርካታዎቹ ደግሞ ውጭ ሀገር የራሳቸውን ስራ ይሰራሉ። እነኚህ ሁሉ ከያሉበት እየተደዋወሉ ይህንን መጽሐፍ የማድነቅና እኔ ማግኘት ፍላጎት አሳይተውኛል። ያ እኔን በጣም ስሜትን ነው የነካው። በጣም አሁን ወደ ጠየቀኝ ልመለስ። በዛን ጊዜ ልክ አንተ እንዳልከው የክፍለ ሀገሩ የፓርቲ ጸሐፊ እና ሌሎች አብረውት ያሉት የመንደር ምስረታ የሚባል ነገር በምስራቅ ቀጠና በተለይ በሐረርጌ ለመጀመር አቅደው ነበር መሰለኝ። ይሄ መንደር ምስረታ የሚባለው በሌላም ቦታ ተጀምራል። በሸዋ፣ በጎጃም እና ወለጋ ምናምን ተጀምሯል። እና የደርግ አባሎቹ ፉክክር ማለት ይችል እንደሆነ እንጃ። እና የዛ አይነት ፉክክር ነበረ። የመንደር ምስረታ የሚባለው ገበሬው አሁን ካለበት መንደር ከራሱ መንደር ከብቱንም ራሱን ቤተሰቡንም ይዞ ያቺ ትንሿን ጎጆ ነቅሎ እዛ ተክሎ በአንድ አካባቢ እንዲኖር ማድረግ ነው። እና የዛ አይነት ፈሊጥ ተጀምሮ ነበረ። የሐረርጌው የፓርቲ ጸሐፊ፣ የምስራቅ ቀጠና የፓርቲ ጸሐፊ አንድ ቀን ጠራኝና እንደዚህ አስበናል፣ የመንደር ምስረታ እንድንጀምር አስአቅደናል እና እናንተ ባለሙያዎች ምንድን ነው የሚረዱን አለን። እኔ በነገሩ በጣም ነው የተደሰጥኩት። ምክንያቱም ነገሮቹ በሰለጠነ መንገድ ብናደርገው የመንደር ምስረታ ለኢትዮጵያ ገበሬ በጣም የሚጠቅም ነው። ምክንያቱም በአንድ አካባቢ ከተሰባሰቡ ብዙ ዘመናዊ አገልግሎቶች ማግኘት ይችላሉ። የመብራት አይነት ሊጠለፍላቸው ይችላል። ክሊኒክ ሊሰራላቸው ይችላል። ትምህርት ቤት ሊሰራ ውሃ እንደዚሁ ተበታት ነው እንትን ከሚሉ እዛ ጥሩ ጥሩ ውሃ ማግኘት የሚቻልበት እና በጠቅላላ የከተማ ኑሮ ማግኘት የሚቻልበት ሁኔታ ነው የመንደር ምስረታው። እና ያንን ሲያነሳልኝ ትልቅ ሀሳብ ነው እና በዚህ በኩል እኛ መሀንዲሶች አሉ የሁሉም የሶሻልም የኢኮኖሚው መሀንዲሶች ስላሉ በሚገባ እንረዳዳለን እና መቼ ነው ልታመቻችሁ የምትፈልጉት? አልኩት። ነገ አለኝ። ያኔ መደንገጥ ጀመርኩኝ። እንዴ ነገ እንዴት ይሆናል? ይሄ እኮ እኛ ብቻ ሳንሆን አግባብ ያላቸው መስሪያ ቤቶችንም ማስተባበር ይኖርብናል። ለምሳሌ የልጆቹን ትምህርት በሚመለከት ትምህርት ሚኒስቴርን እዚህ መንደር ስለምንመሰርት ትምህርት ቤት እዚህ ጋር እንዲኖር ማድረግ፣ ትምህርት ሚኒስቴር ደግሞ አስተማሪ መደብ፣ ብዙ ነገር አለ። የጤና ጥበቃ የሁሉም ተካፋይ እንዲሆኑ ማድረግ ይኖርብናል። ያንን የቤት ስራችንን እንስራ፣ ሁሉንም እናደራጅ፣ ገበሬውንም
በፍቃዱ እንዲነቃነቅ ሀሳቡን እናካፍለው። የተወሰነ ጊዜ በዚህ ላይ እንስፈትና ገበሬውንም በማስተማር በማሳወቅ የመንግስት መስሪያ ቤቶችም ደግሞ እንዲዘጋጁ በማድረግ ጥቂት ጊዜ እንትን እንበል እንዘጋጅ አልኩት። ይህን ስለው ያለኝን ነው መጽሐፌ ላይ የጠቀስኩት። ይተዉት፣ እኛ 3000 ዓመት አለፕላን ኖረናል። ዛሬ ይህን ነገር አለፕላን እናደርገዋለን አለኝ። ይቅናችሁ ብዬ ተውኳች ሄድኩኝ። ከዛ በኋላ እኔ ብዙም ሳልቆይ ወደ አዲስ አበባ ሀገር አስተዳደር ሚኒስቴር የሀገር ውስጥ ግድብ ሚኒስቴር ሆኜ መጣሁ እና እንደመጣሁ ከሊቀመንበሩ ጋራ ክፍለ ሀገሮችን እንጎበኝ ነበረ እና አንዱ የጎበኘ ነው ይሄ የባህረርጌ የተቋቋመውን የመንደር ምስረታ ነው። እኛ ግን የተመለከትነው ሰማይ ላይ አውሮፕላን ላይ ሆነን ነው፣ በተለያየ ሄሊኮፕተር ሆነን ነው። ከእውነቱ አየር ላይ ሆኖ ሲታይ መጠነኛ ከተማ እንዲያው እዚህ ግባ የማይባል መንደር ውስጥ ይታያል እና እኔም በጣም ተደነቅኩኝ። እንዴት ይህ ሊሳካላቸው ቻለ በአጭር ጊዜ ውስጥ ብዬ ተደነቅኩኝ። እና ሊቀመንበሩም በኋላ ወርደን ያው በተመቻቸ በፖለቲካ እንትን በተመቻቸ ፖለቲካ ስር የሚጠየቁት ገበሬዎችም ተመቻችተዋል፣ የሚመልሱትም ተመቻችተዋል። እና እንዴት ናችሁ ጥሩ ነው የሚለው ነገር ሁሉ አዎ ከዚህ የተሻለ የለም ብለው እንዲመልሱ ተመቻችተዋል። በዛ አይነት ጎብኝተን ሄድን። እኔም ራሴ በጣም በጣም ተሰማኝ። እናጥና እንቆይ ያልኩት ነገር ትክክል ነበር፣ እንደዚህ በአስቸኳይ ሊደረግ ይቻላል የሚለው ተሰምቶኝ ነበረ። ግን ያ ሁሉ ሆኖ ከተወሰኑ ወራት በኋላ በዛ ሰዓት እስቲ ያንን መንደር ልየው ብዬ ስል የለም። ልክ እኔ እንደሰካሁት ገበሬው ወደ ቦታው ተመልሷል፣ አንድ ባንድ እያለ ተመልሷል። እና ያ የሚታይ ነገር ነው። ገበሬው የራሱ ማሳትቶ መሄዱ፣ በአካባቢ ትምህርት ቤት ካለ እዛ ይልክ የነበረውን አሁን ሌላ ቦታ ላይ እንትን ማለቱ፣ በጠቅላላው እንትን ያለው አልተመቸውም። ስለዚህ የመንደሩ እንደዚሁ ታስቦ የቀረ ነው ብዬ ነው ማስበው። አመሰግናለሁ። እንግዲህ ያው በደርግ ጊዜ አንዱ ይነሳ የነበረው ነገር እዚህ የመንደር ምስረታ ያው ችግሮች ናቸው። ከዚህ ርዕሳችን አክቹዋሊ ወጣ ይላል። በኋላ ሊቀመንበሩን በከፍተኛ ደረጃ ተደስተው ልዩ አድናቆት ተሰጥቶት በየክፍለ ሀገር ኢሰፓ ጸሐፊዎች በኩል ከፍተኛ ፉክክር ነበር። እንዴት ነበር? ልክ ነህ። እሱ ደብዳቤ ሊቀመንበሩ ያንን የእንትኑን አየር ላይ ሆነን ያየነው ከተማና ከወረድን በኋላ ደግሞ ገበሬዎቹ የመለሱትን ሰምተው መደነቃቸው እኔ አይገርመኝም። ሊገረሙ ሊደሰቱ ይገባል። እንደ ከአዲስ አበባ እንደተመለስን ለፓርቲ ጸሐፊው በጣም የሚያደንቅ እና እንኳን ደሳለ የሚል ደብዳቤ ጻፉለት። እና ያ ደብዳቤ ለሌሎቹም የፓርቲ ጸሐፊዎች ግልባጭ ሆነ፣ ለመንግስት መስሪያ ቤቶች ሁሉ ያ ስራ በጣም ተደነቀ። እንግዲህ በአንድ ርዕሰ ብሔር የተደነቀ ስራ ክብደት አለው። ያው እንግዲህ አንዱ በደርግ ጊዜ ይሰራ የነበረው ነገር ይሄ ያለአግባብ በግድ በጉልበት ብዙ ነገሮች በተጠና መንገድ ሳይሆን በዘመቻ መንገድ የተሰሩ የመንደር ምስረታ ነገሮች በኋላም ባድ ኤክስፒሪየንስ ሆነው እንዲያልፉ ገበሬው ህብረተሰቡም ቢሆን በመንደር መሰባሰብ ከጥቅሙ ይልቅ ጉዳቱን እንዲያይ ከውጤቱ ይልቅ ውድቀቱን እንዲመለከት አድርጎት ያለፈ ነገር በመሆኑ ያው የእርሶ መጽሐፍ አሁን የዚህ የፓርቲው ጸሐፊ የሊቀመንበሩም ደብዳቤ ይህን የሚያሳይ ነው። ኮሎኔል መርሻ የሀገር ውስጥ ንግድ ሚኒስቴር ከሆኑ በኋላ አብዛኛው ህብረተሰቡ ያገኘ የነበረው ነገር እርሶ በሚመሩት ሚኒስቴር መስሪያ ቤት ነበር የሚሄደው። እርስዎ ደግሞ እዚህ መጽሐፉ ላይ ሲገልጹት በቀጥታ ሪፖርት በሚቀርብበት መንገድ ነው እንጂ ያቀረቡት የነዛ አሰራሮች ስህተታቸውንና ድክመታቸውን ነጥለው ክሪቲካሊ
አላዩትም የሚል አስተያየት ይሰጣል። እኔም ይህን ሀሳብ እጋራለሁ። ለምን በዚህ ሪፖርታዥ በሆነ መንገዱ ሊያቀርቡት መረጡ? አይ እኔ ጉድለቶቹን አድሎ ከመግለጽ ጠቃሚ ነገሮቹን መግለጹ ነው የመረጥኩት። ይሄ ኃጢአት ነው ብትለኝ መቼም አልስማማም። የነበረው ስርዓት ያደረጋቸው በተለይ የሀገር ውስጥ ንግድ ሚኒስቴር ያደረጋቸውን ሊያደርግ ጥር የነበረውን መግለጹ ነው የመረጥኩት እንጂ ይህን ሳያደርግ ቀረ ይህንን አልተሳካለትም የሚለውን በመጠኑ ብያለሁ፣ ግን ያን ያህል አልዘመትኩበትም። ግን እንደው መግለጾት ኃጢአት ባይሆንም ጽድቅ ነው ብለው ያስባሉ በዚህ መንገድ ማቅረቡ? ምክንያቱም ዞሮ ትምህርት ሊሰጥ በሚችል መንገዱ የዛን ዘመን ሲመጥ ሚኒስቴር ኖት፣ ለዚህ መስሪያ ቤት አጠቃላይ ሁኔታ እንደው ኃላፊነቱም አካውንታቢሊቲውም እንደው በነበረበት ነገር ላይ ይሄ ችግር ነበር የማያሰራ ከነበረ የነበሩት ነገሮችን በሚመለከት ምጥርጥር ያለው የሀገር ውስጥ ንግድ ሚኒስቴር በመጀመሪያ ደረጃ አሁን እንዳለው ራሱ አቅዶ ይህንን እንዲያደርገው ባደርግ ይሻለኛል ብሎ የሚሰራቸው ብዙም ግራ ቀኝ የሚያስኬዱ ነገሮች የሉ። ከላይ የሚቆረቆረውን ነው ተግባራዊ የሚያደርገው እና ከፓርቲው ከጠቅላይ ሚኒስትሩ ታቅዶ የሚመጣውን ነው። ለምሳሌ እንዲያው ሸቀጥ ለማግኘት ነጋዴው እጅ ቢገባ ይሻላል ብሎ የንግድ ሚኒስቴር ያይን የተሻለ ይመቸኛል ብሎ ቢል ያንን ማድረግ አይችልም እና እንደፈለገው የሚሄድ በነፃነት የሚሄድ በትምህርት የሚሆን እንደው የሚሄድ አድርገን ማየት የለብንም እና ያለውን መንግስት ያቀደውን መንግስት አድርግ የሚለውን የሚያደርግ ነው። እያንዳንድ የሀገር ውስጥ ንግድ ሚኒስቴር ብቻ አይደለም፣ ሌላው ከላይ ነው። የሶሻሊስት ሲስተም እኮ ይሄ ነው። ማዕከላዊነት ነው የሚከበረው እንጂ እያንዳንዱ ባሰኞ የሚሄድ አይደለም። ኮሎኔል መርሻ ይህንን መጽሐፍ ስመለከት፣ አዎ ለምሳሌ የፕላንድ ኢኮኖሚ መሆን የሶሻሊስት ርዕዮተ ዓለም ኢኮኖሚያዊ አካሄድ ችግሮቹን በሚመለከት ነጸብራቅ ናቸው። እዚህ ላይ እርስዎ እንደ ተግዳሮት ያስቀመጧቸው ነገሮች አሉ፣ በብዙ አቅጣጫ ማለት ነው። ከዛ ውስጥ በስፋት ይጠቀስ የነበረው የእርሻ ሰብል ገበያ ድርጅት የሚሰራው ስራ ነው። እርስዎ ይመሩት በነበረ ሚኒስትር መስሪያ ቤት ውስጥ ነበር ይተዳደር የነበረው እርሻ ሰብል ዳግማዊ ባላባት ነበር እየተባለ ብዙ ይተች ነበር። ገበሬውን አስገድዶ የገዛው ነበር የሚል የእርሻ ሰብልን አካሄድ በሚመለከት ክሪቲካሊ ሊያቀርቡት ለምን አልመረጡም? የአሁን የድርጅቱን የተቋቋመበትና ዓላማና ራዕይ ግብ ይታወቃል። ይሄ ዓላማና ራዕይና ግብ እንዴት ትክክል እንዳልነበር፣ እንዴት ውጤታማም እንዳልሆነ ማሳየት አይቻልም ነበር በስራው ላይ? አሁን እንግዲህ መጀመሪያ ጠየቀኝ ለምን ክሪቲካል የሚሄዱን አልመረጥክም ነው። አዎ አልመረጥኩም፣ እንዳ መምረጥም ያለብኝ አልመሰለኝም። ፊት እኮ ያልኩ ነገር ነው። እኔ ፖዘቲቭን ነው ባለው መመሪያ፣ ባለው የመንግስት መዋቅር፣ ባለው ሲስተም። ሲስተሙን ለምን አልለወጥክም? ከላይ ለምን እንዲቆረቆር እየተንቆረቆረ የሚመጣውን አላስወገድክም የምትለኝ ከሆነ አይ እንደሱ አይደለም። ኖ ኖ እንደሱ አይደለም የምልህ። አሁን እርሶ በስተመጨረሻ በጡረታ ዘመን ላይ ቁጭ ብለው ይህን ታሪክ ሲጽፉ ይመሩት በነበረው ሚኒስቴር መስሪያ ቤት ውስጥ ወሳኝ ድርጅቶች ነበሩ በንግድ ላይ እየተሰማሩ። አሁን እርሶ ለምሳሌ መንግስት አይነግድ ማለት አይችሉም ነበር። በሶሻሊስት ነገር ነጋዴ መንግስት ነበር የነበረው። ይሄ ግን ንግድ ለህብረተሰቡ ካደረገው አስተዋጽኦ ጋራ ከአጠቃላይ ነገሩ ጋር ክሪቲካሊ አናላይዝ ማድረግ አይቻልም ነበረው የመስሪያ ቤቶቹን ነገር። ፖዘቲቭዝ ብቻ ነበር የነበረው ነገር፣ ኔጌቲቭ ነገር የለውም፣ ተግዳሮት የለውም ይላሉ ኮሎኔል መርሻ። ክሪቲካሊ ይሄ ስህተት ነው የሚል አመለካከት ሊኖር ይችላል። እኔ መጽሐፉ ላይ የነበሩትን አሁን የጠራቸውን ድርጅቶች እንዴት ይሁኑ የሚለውን የዚህ አይነት ሀሳብ ነበረን የሚል የተወሰኑ ገጾች አቅርቤያለሁ። የእርሻ ሰብልንም
የሀገር ውስጥ ማከፋፈያም ሌሎቹ አንዳንዶቹ እንደው ቢሟሸሹ ጠቅላላ ቢቀሩ ያልኳቸው አሉ። እነኚህ ግን ቢቀጥሉ በሌላ በሌላ አካሄድ ቢቀጥሉ ጥሩ ነው ያልኳቸው አሉ። እና ጠቅላላውን ግን የሶሻሊስት ሲስተሙ የማይረባ ነበረ ብሎ ክሪቲካሊ ማቅረቡን አልመረጥኩም። አንድ የኮንስትራክሽን ሚኒስቴር አባል ሚኒስትር ምናልባት ለፕሬዚዳንቱ ቅርብ ናቸው ተብሎ የሚነገሩ እርስዎ ስማቸውን ባይጠሯቸውም አቶ ካሳ ገብሬ የሀገር ውስጥ ንግድ ሚኒስቴር ብረት ዋጋ ስለጨመረብን ስራ መስራት አልቻልንም፣ ዋጋ ስለጨመረብን በሚል አንድ ልዩ ኮሚቴ ሁሉ ተቋቁሞ መለስተኛ ምርመራ የተካሄደ የሚመስል ነገር አንስተዋል መጽሐፉ ላይ። እንዴት ይሄ ሊሆን ቻለ? እንዴት ካሳ ይህን ያደረገ ነው የምትለኝ? አዎ እርስዎ ዋጋ ካልጨመሩ በትክክል አስረድተው አስቀምጠውታል መጽሐፉ ላይ። እንኳን የሚያክል በፕሬዚዳንቱ ፌቨር የሚደረግ ፕሮጀክት የሚሰራበት አይደለም። እስክሪፕቶና እርሳስ ላይ ዋጋ መጨመር የማይችል ሳይወሰን ምን አስበው አቶ ካሳ ገብሬ? አዎ አሁን መልሰዋል። አንተም ጥሩ ነገር ያ ሴንትራል ፕላኒንግን ለመሰነጣጠቅ እና እንትን ለማለት ጀምረን የነበረ ውይይት ማብቃቱ ጥሩ ነገር ነው። እኔም አንተ የምንረታታበት ጥሩ ነው ወይ ኃጢአተኛ ነው ወይ የሚለው ነገር እኔ እናንተ አሁን እዚህ ቁጭ ብለን የምንፈርደው ነገር አይደለም። የተሻሻሉ አሉ። እኔ በዓለም ይሄ ነገር አያዋጣም ብሎ ከግራ የነበረውን ወደ ቀኝ የዞረውን የለም እዛው ግራ ላይ ቆዩ ብዬ የምል አይመስለኝም። እንደዛ ከሆን ማለትም አይጠበቅብዎትም። ትክክልም ነበር እኮ ትክክልም ነበር። አዎ ጥሩ። አሁን ይሄኛው ማለቁ ጥሩ ነው ልል ነበረ። እንደገና መለስኩ መሰለኝ፣ ይቅርታ። ማን መለስ መጣል። እሺ እንዴት ካሳ ያንን አለ የሚለው ነገር በእኔ አመለካከት ስህተት ነው፣ መደረግ አልነበረበትም። የሀገር ውስጥ ንግድ ሚኒስቴር ዋጋ ጨምሮ ስራ መስራት አልቻልኩም ብሎ አቀረበ ለሊቀመንበሩ። ሊቀመንበሩ የጠቅላይ ሚኒስትሩ እና የተወሰኑ ሚኒስትሮች ተሰብስበው በከፍተኛ ደረጃ ተሰብስበው ይህንን እንዲያዩት አደረጉ እና በአጭር ጊዜ የኤክስፐርቶች ቡድን መርተን የአገር ውስጥ ማከፋፈያ ሲረከብ የብረት ማሰራጨትን ሲረከብ የተወሰነለት ዋጋ አለ። በነገራችን ላይ እዛ መጽሐፉ ላይ ያለሁትን እኮ ነው ብዙ ጊዜ ምትጠይቀኝ። ያንተም አድማጮች የዚህ አይነት ግሬታ ቢኖራቸው መልሱ እዛ መጽሐፍ ላይ አለ እና ያኔ ዋጋን በሚመለከት ሴንትራሊ ነው እንትን የሚለው የብረት አይደለም፣ የጨውም፣ የሳሙናውም፣ የመርፌውም፣ የምናምኑም ከላይ ነው የሚንቆረቆረው እና በምንም እንደው አእምሮ ካልሳተ በስተቀር አንድ ሚኒስቴር መስሪያ ቤት ያንን ፕላን ፊት ለፊት ጥሶ ዋጋ መጨመር አይችልም አይችልም። ያን አይነት ማሰቡ ስህተት ነው። እንዲያው የሀገር ውስጥ ንግድ ሚኒስቴር ዋጋውን የብረትን ዋጋ ለወጠ ጨመረበት ብሎ ማሰቡም ስህተት ነው። እና ይህንን ካልከኝ ድፍረት ይሆን እንደሆነ አላቅም። በርዕሰ ብሔሩ ይሄ ነገር ያንን ኮሚቴ ማቋቋም የሚያስፈልግ አይደለም አልነበረም። እሱ ልንወት ነበር። አዎ አዎ፣ አያስፈልግም። ፀሐይ ከምስራቅ መውጣቱን ማስረጃ መሰብሰብ የለብህም። አዎ የታወቀ ነው አይደል? ይሄኛውም በማዕከላዊ ፕላን ተንቆርቁሮ የወረደውን ማክበር ልክ የዛን ያህል ግልጽ የሆነ ነገር ነው። አያፈናፍንም። ብረት ደግሞ ያው ዛሬም ሆነ ትላንት በኮንስትራክሽን ስራ ላይ እና በዲቨሎፕመንት ከፍተኛ ሚና ያለው ነው። የእሱን ዋጋ 5 ሳንቲም ወይም 1 ሳንቲም መጨመር ምን ያህል እንደሚያናጋ ግልጽ ነው። ስለዚህ ማዕከላዊ ፕላንም ወይም የዋጋ ቁጥጥር ክፍሉ ሲወስን በጣም በጠበበ እንትን ነው ፎርሙላ ነው እንትን የሚሉት። ያ ሁሉ እየታወቀ እንግዲህ ርዕሰ ብሔሩን ማቋቋም አልነበረባቸውም። ቀጣይ ያ ሁሉ እየታወቀ እንዴት ሊሆን ቻለ ብለው አንድ የስልክ አንስተው
እንዲህ ወይም በእርሻ እንዲህ ተብሏልና ለምን እንዲያደረግ ብሎ ቤታ እንደዚህ ያለ ነገር የለም ብዬ ነገሩ ይሰጋ ነበረ። ግን ኮሚቴ ተቋቁሞ ኮሚቴ ቡድን አቋቁሞ እነቃቸው ኮሎኔል መርሻ እንዴት ነው ዋጋ የሚጨምሩት ነገር በሚል ፕሬዚዳንቱ ስሜታዊ ሆነው እኔ መጽሐፍ ላይ ዘርዝረውታል። ከዚህ ነገር ጀርባ ምን አለ የሚል ነገር ነው የሚያወያየው። ለምን አቶ ካሳ ገብሬ ይሄን ነገር ማለት ፈለጉ? ስም ማጥፋት ነው? ያልተደረገ ነገር ነው? ለምን እንግዲህ ይላሉ ልል የሚጨምሩት? የምችለው ይሄኛው ግምቴ ነው። ልል የምችለው ሊቀመንበሩ በዚህ በልማት ላይ በኮንስትራክሽን ላይ አውሮፕላን ማረፊያዎችን፣ ህንፃዎችን፣ ትምህርት ቤቶችን እንዲሰሩላቸው በማድረግ ላይ ጉጉት አላቸው እና ቶሎ ቶሎ እንዲሄድ ቶሎ ፈጥን ብሎ የማንም መሪ ምኞት ነው እና ያን ጊዜ ምናልባት ከፍ ያለ ሊሆን ይችላል። እኔ የዛ አይነት ምኞት አላቸው። ያንን አደናቀፈኝ ብሎ የሚሰራውን ሰውዬ ስራውን የሚሰራው ሰውዬ ኮንስትራክሽን ሚኒስትር ነው ማለት ነው፣ መስራት አልቻልኩም ብሎ ሲላቸው በቀላሉ አይ ታሾፋለህ እንደዚህ ነው ማለቱ ላይመቻቸው ይችላል። አንተም እኔም ብሎ እንደሆን ወዲያውኑ ነገሩን አኳሰን ማየት ይከብዳል። ግን ረጋ ብሎ ቢሆን ኖሮ ፊት እንዳልኩት እንዴ ሊሆን ይችላል ማለት ይቻላል። ግን የዛ አይነት እርጋታ አላገኙ። ወዲያውኑ የማዕከላዊ ፕላን የመንግስትን ፕላን የሚቃወም ቡድን አገር ውስጥ ንግድ ሚኒስቴር ተፈጥሯል የሚል ስሜት ነው ያደረባቸው ብዬ ነው የምገምተው። ግን ነገሩ እንደዛ አይደለም። በአጭር ጊዜ በኮሚቴው ወጣ፣ አጣራ፣ አንድም ነገር አልተጨመረም ተባለ እና ወደ ነበረበት እንሰራ የነበረው ቀጠልን። ምናልባት እኮ በስተመጨረሻ ላይ ሆነው ሊቀመንበሩ ኮሚቴ አቋቋሙ እንጂ ወታደራዊ አዛዦች ላይ እንደሚወስዱት እርምጃ ቢሆን የህይወት ዋጋ ሊያስከፍል የሚችልበት ሁኔታም ሊፈጠር ይችል ነበር። በሌላ መንገድ አንዱም ያስገረመኝ ነገር ይሄ ነው። ምናልባት አቶ ካሳ ገብሬ አንዳንድ ባህሪያት በኃላፊነት ቦታ ላይ ያሉ ሰዎች የስማቸውን ያክል ገዝፈው የማይገኙ የስራቸውን ያክል ስማቸው የማይገልጽላቸው ሰዎች አሉ። በዚህ ለምሳሌ ኮንስትራክሽን ሚኒስትሩ የህንፃ ኮንስትራክሽን እርስዎ ሊያስቡ የነበሩትን ግንባታ በማዘግየት የሚታወቅ ተቋም ይመሩ የነበሩ ሚኒስትር ናቸው። ተቋም በአብዛኛው ሁኔታ ላይ ማለት ነው። የእኔ ስጋት እኮ መጽሐፉ ላይ የገለጽኩት ተቋሚ ናቸው በሚል አይደለም። ይሰሩልናለን ወይ? ጥራት ይኖራል። ትልቅ ህንፃ ነው። በነገር ላይ ያ እኛ የምንሰራው እንሰራለን ብለን አሰብነው ትልቁ ህንፃ ከዚህ ከዋጋ መጨመር ወይ ከብረት እንትኑ ጋር አይገናኝም። አይገናኝም። ኖ ኖ፣ እኔ ነኝ ሪሌት ያደረግኩት፣ እርሱ አላገናኙትም። ምክንያቱም ምንድን ነው የህንፃ ኮንስትራክሽን የግንባታ ፐርፎርማንሱን በሚመለከት ፕሮጀክቱ ኢቫሉዌት እየተደረገ የማከናወን ዴሊቨሪ አጠቃቀሙ እየታየ አይሰራም ነበር። አሁን ምንድን ነው ጭስ በሌለበት እሳት በሌለበት አይጨስም የሚባል ነገር አለ። አሁን ምንም ዋጋ እንደሚጨምር እያወቁ ሊቀመንበሩም ተሳስተው ኮሚቴ እስኪቋቋም ጊዜ ጉልበት ጠፍቶበት እሳቸውም ይሄን ነገር ያሉት ምን ቢሆን ነው? ለምን ኮሎኔል መርሻ ወዳጆንና የሚመሩትን ሚኒስቴር መስሪያ ቤት መረጡ? እንግዲህ ለአንባቢም ለተመልካችም ይሄ ነገር መጽሐፉ ላይ ያልተብራራ ነገሮች ስለሆኑ በዚህ ቢታዩ ጥሩ ነው። እንግዲህ ኮሎኔል መርሻ ክፍል አራትን በዚህ እንጨርስና በድጋሚ በጣም ኢንጌጅ በሚያደርግ መንገዱ ብዙውን ነገሮች ያው ፖዘቲቭ እና ኃጢአት አይደለም በሚል ነገር እያደሉ ዛሬ መልስ ብዙ ቢሰጡኝም በድጋሚ ይሄንን ፕሮግራም ለመከታተል በሚሊዮን ለሚቆጠሩ ለናሁ ቴሌቪዥን ተመልካቾች ይሄንን ጊዜዎትን ሰውተው ቃለ ምልልስ በማድረጋችን በድጋሚ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል ከፍተኛ ምስጋናዬን አቀርባለሁ። በመጨረሻ ክፍላችን ላይ ከህዝብ የተሰበሰቡ አስተያየቶችን አንስተን እኔንም የሚመለከተውን እርሶንም የሚመለከተውን ነገር ለታሪክ የሚሆን በመሆኑ አጠቃለን እንመልሰዋለን። እንደዚህ የምንመላለሰው ነገር የለም ብዬ አመሰግናለሁ። ኮሎኔል መርሻ በድጋሚ እግዚአብሔር ያክብርልኝ። እንደገና ይሄ ድል ትልቅ ድል መሆኑን ደጋግሜ አንስቻለሁኝ። የኢትዮጵያ ህዝብ ፊት እንድቀርብ የተመቻቸልኝ ነው መስሎ የሚታየኝ እና የነበረኝንም ጥረቶች ለመግለጽ እድል የሰጠኝ ነው ብዬ ነው ማስበው። ከዛ ሁሉ ሌላ ደግሞ
እንዲያው ይህን ያህል የተራቀቀ ነው ባልልም ጠቃሚ የሆነውን መጽሐፍ ሰው እንዲያየው እንዲያነበው የሚጋብዝ መስሎ ይታየኛል። ስለዚህ በእነኝህ ሁኔታዎች ሁሉ አንተንም አቶ ኤልያስ ናሁ ቴሌቪዥንም በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አንድ የዘነጋሁት ወሳኝ ጥያቄ ልጠይቅዎት። በሶስቱ መንግስታት ያጋጠሙኝ እድሎችና ተግዳሮቶች የት ይገኛል ብለው ያቀረቡልኝ ሰዎች ነበሩ። መጽሐፉ የት ይገኛል ገዝተው ማንበብ ለሚፈልጉ? ኮንሬል መርሻ ጃፋር መጽሐፍት ቤት ነው የሚያሰራጨው። እንግዲህ ያው ይህንን ጥያቄ ያቀረባችሁልኝ በአስተያየትም የጠቀሳችሁ ሰዎች በጃፋር መጽሐፍት ቤትና በቀሩትም የመጽሐፍት መሸጫ መደብሮች ይገኛል፣ ገዝታችሁ ማንበብ ነው። በተለይ ወጣቶች ልታነቡት ይገባል። የዘመን ነጸብራቅ ነው፣ ዘመን የሚያሳይ ነው። በትህትና ኮንሬል መርሻ የራሳቸው ታሪክ ነው እኔ በጨረፍታ ያቀረብኩት ብለው ቢሉም በሶስት መንግስታት ያጋጠሙኝ እድሎችና ተግዳሮቶች ሲሉ ሶስቱ በኢትዮጵያ መንግስታት ያሳለፉት ህይወት ታሪክ ስለሆነ ለታሪክ ተመራማሪዎች፣ ለማህበራዊ ሳይንስ አጥኚዎች፣ ለኢኮኖሚስቶች፣ ለስነ ልቡና ተመራማሪዎችም ትልቅ ግብዓት ነው ብዬ አምናለሁ። አንድ መስመር ብጨምርልን ይጨምሩ። ከዚህ ጋር ደግሞ የፖሊስ መኮንኖች በተለይ ከፖሊስ ኮሌጅ የተመረቁ በትምህርት ላይ ያሉ ያ የኔ ነው የሚሉት ተቋም እንዴት ነበረ? ሲፈጠር ሲጀመር እንዴት ነበረ? እንዴት እየዳህ እዚህ ደረሰ? ድሆት ተንፏቆ እዚህ ደረሰ የሚለው ከመጽሐፉ ያገኛሉ። እስካሁን ባለኝ መረጃ ይህን ያህል እንደሌላው እንደ ፕላን ቀጠናዎች በአንዳንድ አካባቢ እንዳሉ ምሁራኖች ይህናል የፖሊስ መኮንኖች ጓጉተው ከጃፋርም ሆነ ከሌላው ጋር መጽሐፉን ሲሻሙ አላየሁኝም። ያ ትንሽ እንትን ይለኛል። ለመስሪያ ቤቱ ለተቋማቸው ተቆርቋሪ ያለመሆን ነው? መጽሐፉ ያንን መልስ አይሰጠንም በማለት ነው? አላውቅም አላውቅም። ግለሰቦቹ አስተያየት አይስጡበት እንጂ በኢትዮጵያ ፖሊስ ኮሌጅ በአሁንም በመማር ላይ ያሉ ነገም ለሚማሩ ትናንትም ከትናንት ወዲያም ለተማሩ ሰዎች የእናት ተቋማቸው የሰለጠኑበት ኮሌጅ ጽንሰ ምስረታው ምን ይመስል እንደነበር የቀሪ ዘመናቸው የታሪካቸው አካል ነው። ይሄ እንዲያው ደስ የሚለኝ ነገር በዚህ አጋጣሚ ያመቻቸን ይመስለኝ የኢትዮጵያ ፖሊስ ዩኒቨርሲቲ ፕሬዚደንት ያሉትን መናገር እፈልጋለሁ። ይህንን መጽሐፍ ካመሰገኑ በኋላ ለእኛ ጋር የምናጣቅሰው የሳይድ ሪዲንግ የምንለው አለ አይደለም? እንደ የምናጣቅሰው መጽሐፍ ይሆነናል እና ተማሪዎቻችን ሁሉ የሚማሩበትና መስሪያ ቤታቸውን የሚያውቁበት ይሆናል ብለውኛል። ይሄ የተመዘገበ ነገር ነው። ግን ያ አንድ ነገር ነው። ያሉትስ ለሰራዊቱ ተቆርቋሪ አይደሉም? የእኔ መስሪያ ቤት ከየት ነው የተነሳው አለማለታቸው ትንሽ ለምን ያሰኘኛል። ልክ ነው። እንግዲህ የኢትዮጵያ ፖሊስ ሰራዊት አባላት በሰላም ላይ ያለችው በጡረታም የተጋለሉ ወደ ሌላ የተገለሉ ወደ ሌላ ሙያም የተሸጋገሩ ሰዎች ቢኖሩ ይሄ ታሪካችሁ ነው። ይሄ መጽሐፍ በእርግጠኝነት ታሪካችሁ ነው፣ ታችሁ የተቀረጸበት ጠቅላላ። ይሄ የኮሌጁ ተማሪ የጻፉት መጽሐፍ አይደለም። ከተማሪነት ከመኮንንነት ከአስተማሪነት እስከ ዋና አዛዥ የደረሱ ማን ያርዳ የቀበረ ማን ያውራ የነበረ ነው እና የነበሩበትን ያዩትን ነገር ነው። እና ብታነቡት ትርፍ ነው፣ መለመድ አለበት። አስተያየትን ብትሰጡበት አንብባችሁ ጥሩ ነው። አሁን ያለውና ያን የነበረው እነሱ የደከሙትን ምን ድረስ ደርሷል፣ ያ ጥንስስ ተወልዶ አድጎ ምን ላይ ነበር በሚል እንዲህ የሚያበረታታ መጽሐፉን በሚመለከት አስተያየት መስጠት በእውነት ይጠበቅባችኋል። እኔና እርሶ ያው እንግዲህ የአባትና የልጅ ጨዋታ እየሆነ ከተሰነባበትን በኋላ እንደ ገጠር ሰው ሰላምታ ሁለት ሶስቴ ነው የምንሰለባበተው። እሺ አሁን በድጋሚ ለዋናው እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ይሄ ፕሮግራም ምናልባት ለውጥ ያመጣል ብዬ ተስፋ አደርጋለሁ። እኔም እገምታለሁ። ጥሩ ነው፣ አይ መነበብ አለበት። ያው በአጠቃላይ ሁኔታ በብዙ ነገር ያለ ነው። ጥሩ ነው፣ ተስፋ ያመጣል ብዬ አስባለሁ። እግዚአብሔር ያክብርልኝ። ለነበረን ቆይታ አድናቆቴም አክብሮቴም ታላቅ ነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ አቶ ኤልያስ። እሺ።